Was it? La was it? Dicha, la dicha, dicha, dicha. Vamos todo, todo, vamos todo. በጣም ጥሩ። አንደኛ ደስ የሚለው ዜና ምንድነው? ያው ዛሬ ደሞዝ ነው። አቤት አቤት! እልል ተብሎ አቅም ነው እንግዲህ ውስጥ ተጨብጭብ ሆነው እንጂ እልል ታሪ ሰምቻላቅም። እናንተን የምትሰሉ ጓደኞች ያገኘውበት ትልቅ ድርጅት ስለሆነ ሴቱ ሸቱ ነው ማለት የሆነ ሞስዶ ነገር እንዳለኝ ነው ሁሉ ግዜ የሚሰማኝ። ህይወት የሚቀይር ነገር ደግሞ ቀላል አይደለም አረ ቤተ አብርሃም ነው የሚባለው የኔ ቤት ማለት ነው። እና ላይክ አድን አላቅ ህልሜን እየኖርኩ ነው በያስባለሁ። እንኳን ደስ አላችሁ ዛሬ ተገናኘነው በጣም ደስ በሚል ሁኔታ ነው። ይሄ ቀን ለኔ በጣም ትልቅ ቀን ነው። ዶንኪ ቲዩብ ዋጋ ከፍሎም ቢሆን መስዋዕትነት ከፍሎም ቢሆን በኢትዮጵያ ሚዲያ ታሪክ ለሁላችንም የሚጠቅም ለሀገር የሚጠቅም ሲስተም ለመዘርጋት በቁርጠኝነት ወስኗል። የዚህ ውሳኔ ማስጀመሪያ ነው ዛሬ። ከዛ ፊት ግን እንደው ኢንስፓየርም እንዲያረገን ሞቲቬትም እንዲያረገን እስቲ ዶንኪ ቲዩብ በህይወታችሁ ውስጥ ምን ለውጥ አመጣዋል የሚለውን እዚህ ጋር ቁጭ ያሉት ሰዎች ሼር እንዲያረጉ እንፈልጋለሁ። እንግዲህ ዶንኪ ቲዩብ ላይ እኔ እንግዲህ በጣም ሁሉ ግዜ እግዚአብሔር ይባርከኝ ይባረከኝ ይባረከኝ ዛሬ ልደርሻል። በጣም ነው ማመሰግነው። ጓደኝነት ያለበት መተሳሰብ ያለበት ይሄ ከሌ ስራ ነው ይሄ ከሌ ስራ ነው ይያልን ምናልፈው ያልሆነበት ግሩፕ ስለሆነ በጣም ደስ ብሎኝ ያለሁበት ድርጅት ነው። ሰዎችን ጓደኞችን በሰብን ፈጥራለን ብዬ አስብ ያላቅም ወለስ ለምናገር ለዚህም እግዚአብሔርን በጣም አርጌ አመሰግናለሁ። አንካራ የስራ ባህል እንዳለ እዚህ ቤት አይቻለሁ። እንደምታውቁት ከናዝሬት ስመጣ ያው የበርበሬ ነጋዴ ነበርኩኝ። ቅመማ ቅመምና በርበሬ ነጋዴ ነበርኩኝ እንደ ተመረኩኝ ማለት ነውና እና ምን ለማለት ፈልጌ ነው እግዚአብሔር ይመስገን ከሼ ጋር እንግዲህ ከተገናኙ በኋላ ያይ አቅሜን እንዳይ እግዚአብሔር በታች ኦፖርቹኒቲ የሰጠኝ ሼ ነው። እዚህ ጋር ምንም ጥርጥር የለም። ጓደኝነቱ እርስ በርስ መተሳሰቡ አንዱ ላንዱ ሲቸገር የሚደርሰው ነገር ሁሉ ነገር አይቼ በታለው እኔ ባጭሮች ይነምላችሁ ህልሜን እየኖርኩ ነው በያስባለሁ። ነገ ምደርስበትን ነገር ሳስበው እኔ ልነግራችሁ አልችል። ቤቴ ገብታችኋል አይደል? ቤተ አብርሃም ነው የሚባለው የኔ ቤት ማለት ነው። ሁሉ ነገር ሞልቶ ቤተ አብርሃም ስላሴ ለኔ አረገልኝ ነገር ልነግራችሁ አልችል። ይሄ ሁሉ ነገር ምንድነው? ዶንኪ ቲዩብ የፈጠረልኝ ኦፖርቹኒቲ ነው። ምንም ጥርጥር የለው። ለዚያ በቃ አምላክ ክብር ምስጋና ይግባው። አመሰግናለሁ። እና በዚህ አጋጣሚ በጣም ነው ማመሰግናችሁ። በጣም ነው ወዳችሁ። ዶንኪ ቲዩብ እግዚአብሔር ለሁላችንም የሰጠን መንገድ ነው አይደል? ያ መንገድ ደግሞ ዝም ብሎ እንደቀልድ ምን ሄድበት መንገድ አይደለም። ከባድ መንገድ ነው። ህይወት የሚቀይር ነገር ደግሞ ቀላል አይደለም አይደል? ለዛ ነው ምን ለፈው እግዚአብሔር መንገዱን ሲጠርግ እንቅፋት ሆነን አልቆምንም። ሁሌ ለኛ ከፍታ አለ። የእናንተን እንጀራ ማንም አይበላም። ሁሌ ከስር ሰው ሲመጣ በፖዚቲቪቲ በር እየከፈተ ማሳለፍ ከፍተን ማሳለፍ ነው። እለፍ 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 ሂድ። እሱ ከፍ ሲል እኛም ከፍ እያልን እንሄዳለን። ሁለተኛ በእኛ መኖር ሚሊዮኖች እረፍት ሰላም እያገኙ ነው። ዛሬ 40 ሆነን ያወራነውን 400 ሰራተኛ 4000 ሰራተኛ ሰብስበን ለማውራት ያብቃል። አመሰግናችኋለሁ። እሺ እዚህ ጋር 3 ደብዳቤዎች አሉኝ። ከነዚህ ደብዳቤዎች ውስጥ እስካሁን እዚህ ዶንኪ ቲዩብ ውስጥ እየሰሩ የነበሩ ልጆች አሉ። በአፈጻጸማቸው የተሻለ ሆነው ተገኝተው ከእንደገና የስራ እድገት ያገኙ ልጆች አሉና እነሱን እዚህ ጋር እየጠራሁኝ እሺ ስለነሱ አንዳንድ ነገር ይላል ማለት ነው። ወይዘሪት ቤተልሔም ብርሃኑ
ፈተና አወጣንና ፈተና ተፈተነች ለሪሴፕሽኒስትነት ለስልክ ማለት ነው። ከዛ በኋላ አንድ እሷና አንድ ሌላ ልጅ ሁለት ልጆች አልፈዋል። ቤት መከራየት ትችያለሽ ወይ ደሞዝ ይሄን ያለ ያዋጣሻል ወይ ብለን ጠየቅናት። ከዛ አይ በራሴ መወሰን አልችልም ማለት እንዴት አትችም እናቴን ማማከር አለብኝ እህቴን ማማከር አለብኝ አለች። የዛን ሰዓት እኔ እንደ አንድ ኢምፕሎየር እንደ ሲኢኦ እቺ ልጅ በራሷ መወሰን የምትችል ሰው አይደለችም ወይ ደግሞ አውቃ ነው ብዬ ነው ያሰብኩት። ስለዚህ ሁለተኛ የወጣችው ልጅ ላይ ፎከስ አደረግን። ከዛ መልሳ ደወለችና ስራውን ፈልገዋለሁ እንደዚህ እንደዚህ አንዳንዶቹን ኮንዲሽኖች ተስማምቻለሁ ስትል አይ እኛ ኦሬዲ ሌላ ሰው ጠርተናል አንድ ሳምንት ድጋሚ ትፈተኛለሽ ያልናት። እሺ አለች መጣች። አንዱን ሳምንት በደንብ ፐርፎርም አርጋ በደንብ አሸነፈች ማለት ነው። ሶ ከዛም በኋላ በነበረን ጆርኒ በጣም ስራዋን ትፈልጋለች ስራዋን በጣም ታከብራለች ሪስፔክት አላት በጣም። ስለዚህ ይሄ ትልቅ የሷ ኳሊቲ ነውና ከዚህ በኋላ የዶንኪቲዩብ ፌስ የዶንኪቲዩብ ድምጽ ሆና በእኛ በኩል አገልግሎት ለማግኘት ወደኛ የሚመጡ ማናቸውንም ጉዳዮች እስከ ትልልቅ የዶንኪቲዩብ መግለጫዎች ድረስ የዶንኪቲዩብ የህዝብ ግንኙነት ኃላፊ ሆና በዛሬው ዕለት አፕሩቫል እኛ ሰጥተናል። እሷም ይህን ተቀብላ ከኛ ጋር ለመስራት ስለፈቀደች ከልብ እናመሰግናታለን። በመጀመሪያ ፖቴንሻል አይታችሁ በደንብ ደግሞ ታግሳችሁኝ እዚህ ያለው ነገር ይመስለኛል ጥንካሬ የሚሰጠኝ ማለት ነው። አንደኛ የሆነ የምወስደው ነገር እንዳለኝ ነው ሁልጊዜ የሚሰማኝ። እዚህ ስመጣ ከስሬ ባሻገር ሁልጊዜ የምወስደው ነገር አለ። በይበልጥ ትግስትን ተምር ያለውኝና በጣም እድለኛ ነኝ። እግዚአብሔር ያክብር። ወይዘሪት በእምነት በቀለ ሁለተኛው የበእምነት ጉዳይ ነው። በእምነት ወደ ዶንኪቲዩብ ከመምጣቷ በፊት ከስድስት ወር ምናምን በላይ በየቀኑ ዶንኪቲዩብ ታይ ነበረ ቤቷ። ከዛ ሁለተኛስ መጣችና ጸሐፊ ሆነች። ዶንኪቲዩብ ስትመጣ የመጀመሪያ ቀን ስትመጣ ፈተና ተፈተነችና በወድቅም ባልፍም ግን በእናት አስጎብኘኝ አለችው ሸዋን ግዛው። ከታች እስከ ላይ ድረስ አስጎበኛት እና ሸዋን ግዛው የዛን ቀን መጣና ምን አለኝ፣ ትክክለኛ ለዶንኪቲዩብ የሚሆን ሰው አግኝተናል አለኝ። ለየት ያለች ነች እቺ፣ ግድ የለም በቃ አንተ ባታያትም ስራ መጀመር አለባት፣ ችግር የለም አለኝ። ኦኬ አንተ በዚህ ደረጃ እርግጠኛ ከሆንክ ትጀምራልኩ። ከዛስ ስልክ አንሺ ሆነች። ስልክ አንሺ ሆና እያንዳንዱ ደዋይ ምን አይነት ሀሳብ ይዞ እንደሚደውል ስንት ሰው እንደሚደውል አቲቲዩዱን ምኑን ለማግኘት ቻለች ማለት ነው። ስለዚህ ሪፖርት ስታረግልኝ መታ እንደ ፕሮዲውሰር ነው የምታወራው። ከዛ በኋላ ፐርሰናል አሲስታንት ነው የሆነችው። ፐርሰናል አሲስታንት ስትሆን ደግሞ መጀመሪያ ኦዲየንሱን አወቀች። ከዛ ማንን አወቀች? እሸቱን አወቀች ማለት ነው። ባለ ታሪኮቹንም አውቃለች፣ እሸቱንም አውቃለች። ቀጥሎ ፕሮዲውሰር አረግናት። ፕሮዲውሰር ሆና ደግሞ ሾው ፕሮዲውስ ስታደርግ በጣም በሚገርም ሁኔታ በአጭር ጊዜ ውስጥ ጥሩ ሾው ፕሮዲውስ ማድረግ ቻለች። ለምን? ስልክ እያነሳች ታሪክ አውቃለች፣ ከኔ ጋር እየዋለች የፕሮዲውሰር ሜንታሊቲ ወስዳለች። እኔ ራሴን የሚተካኝ ክሬቲቭ ዳይሬክተር ፈልጋለሁ ዶንኪቲዩብ ውስጥ። ያ ክሬቲቭ ዳይሬክተር ሾው የሚቆርጥ አይደለም፣ የእሸቱን አስተሳሰብ የሚያውቅና ከእሸቱ አስተሳሰብ ጋር የሚቀራረብ ማይንድ ያለው ሰው ነው የምፈልገው። ማይንድ ሴታችን ኦልሞስት ተቀራራቢ ነው። ሴቱ እሸቱ ነው የምላት፣ እኔ በጣም ነው ፈጥነው እና አንተ ፈጣን ባትሆን ኖሮ ከአንተ ጋር ሰላም ትለኛለች። ፈጣን ከመሆኗ የተነሳ እኮ ነው ገብቷቸው። እኔ ዘገም ብል ባኖር አንጣጣም ነበረ። በጣም ኦቨር ሄጄባት ነው የተስማማ ነው ማለት ነው። the way she think ስለ ኢትዮጵያ፣ ስለ ፍቅር፣ ስለ አንድነት፣ ስለ ሰው የማስበው ነገር በጣም በተቀራራቢ መጠን በእምነት ጋር ስላለ ዶንኪቲዩብ ዝንፍ አይልም፣ ሚዛኑን አይስትም። ስለዚህ ከዛሬ ጀምሮ እንደ ክሬቲቭ ዳይሬክተር ታገለግለናለች። ላይክ አሁን የቆምኩት ላመሰግን ዶንኪቲዩብ ምናምን ላላለም፣ እስከዛሬ ድረስ እግዚአብሔርን አመስግኘው አላውቅም እና እንደዚህ በሰው ፊት መስክሬ አላውቅም። የመጣሁበት መንገድ እንዲቀላል አይደለም። ያው እናንተ ታውራላችሁ እንደዚህ አረግ ከዛ ተመሬ እንደዚህ ገብቼ የምትሉ የሚባል ላይፍ አለ። የኔ እንደዛ አይደለም። በጣም ኮምፕሊኬትድ፣ በጣም ብዙ ውጣ ውረድ ያለፈበት መንገድ ነው እና አሩን ነው እንዴት እንደመጣሁኝ እና አንዳንዴ በእኔ ጥንካሬ ይመስለኛል፣ አንዳንዴ ሰው አግዞኝ ይመስለኛል፣ አንዳንዴ ደግሞ በቃ እንትና እንደዚህ ያደረገልኝ ይላለሁ። ግን አይደለም እንደዛ።
የምር እንደዚህ ዳይሬክትሊ የገባ የእግዚአብሔር እጅ አለበት። ዳይሬክትሊ የገባ ማለት ነው። እና አላቅም ነበረ ላይ ከሆነ ጊዜ በኋላ ነው የተገለጸልኝ የመጣው እንዴት እግዚአብሔር እዚህ ድረስ እንዳደረሰኝ ማለት ነው። እና ላይክ አይደል አላቅም እንዴት እንደማመሰግነው እዚህ ዶንክ ዩቲዩብ ጋር ክሬቲቭ ዳይሬክተር ስለሆንኩኝ አላለም ላይክ ምናልባት አሁን እውነቱን ነው የምነግራችሁ፣ ምናልባት ጎዳና ላይ ሞልጭ ሆናለሁ። ብቻ ላይክ ኤክስፔክት ከሚደረገው ነገር በላይ ሆኖ እዚህ ጋር እንድቆም ስላደረገኝ እግዚአብሔር አመሰግናለሁ። የኔ እናት አዶን እዚህ እንደምደርስ ሜቢ ታውቂ ይሆናል፣ ግን ኖራልኝ እንደዚህ ጥንካሬን ብታይ ደስ ይለኝ ነበረ። እናንተን በማግኘቴ በጣም ደስተኛ ነኝ። አመሰግናለሁ። በሶፋ ምርት ከ10 አመታት በላይ ልምድ ባላቸው ባለሙያዎች በጥንቃቄ በሚመረጡ ግብአቶች በስማችን ልክ የምናመርታቸው ሶፋዎችን ታቀርብንልዎ። ካስማ ፈርኒቸር ሶፋዎቻችን በምርት ሂደት በየደረጃው ጥንካሬና የጥራት ፍተሻዎችን አልፎ የሚመረጡ በመሆናቸው ከ2 አመት የተጻፈ ዋስትና ጋር የቀረቡ ናቸው። ምቾት፣ ጥንካሬ፣ ውበትና እውነትን ይግዙ። አድራሻችን ሴንቸሪ ሞል 3ኛ ፎቅ ያገኙናል። በ0913 230014 ላይ ይደውሉልን። ካስማ ፈርኒቸር። ለአቶ መልካም ዜና ሶስተኛው ነው የመጨረሻው ባጭሩ መልካም ነው። ከመልካም ጋር የተዋወቅንበት አጋጣሚ ሾው አዘጋጀ ለስታንድ አፕ ኮሜዲ የዛሬ 4 አመት 3 አመት ለአንድ መድረክ 80,000 ብር ጠየቀው። እከፍላለሁ አለ። እኔ አላቀውም ያው ከሸዋን ግዛው ጋር ነው የሚያወሩት። እንዲ ምን አይነት ጀግና ነው 80,000 ብር ሊከፍል ነው አልኩኝ። ከዛ ቀብድ አስገባ ተባለ። ስንት ነው? 20,000 ቀብድ አስገባ 25,000 ሲባል ቀረቀረው ማለት ነው። ለሁለት ደነገጥን። ትልልቅ የሚባሉት አያስገቡ። ተዘጋጀ ኢቨንቱ ሄድን። ስንሄድ በጣም የሚገርም ኢቨንት ነው ያዘጋጀው። የሚገርም ሆቴል ነው ያዘልን። ግብዳ የሆነ የሰማይ ስባሪ የሚያል ጋርድ ሱፍ የለበሰ ጋርድ ከኋላ ከኋላ ይከተለኛል ሲሄድ ማለት ነው። አነሰብን ኦዲየንሱ ማለት ነው። ኤሊ 80,000 ብር ነው እንግዲህ የሚከፍለው። ከዛ አዘንን እኔና ሸዋን ግዛውና ተመካከርንና ኤሊጅ እንዳይከስር ለምን አንደግምለትን በነጻ ተባባል። ምክንያቱም ዛሬ ያገኘው ገንዘብ የሚያዋጣው አይመስለኝም። ልክ ነው እሺ ጠራ ነው እንዳትጎዳ እንድገምልህ ወይ ነገ በነጻ እሺ አለ። ከዛ የማግስቱ የመጀመሪያውን በደም ፕሮሞሽን ሰርቷል። የማግስቱ ግን አይታወቅም። በጣም ትንሽ ሰው መጣልን በማግስቱ ማለት ነው። እና እኔ ፎር ዘ ፈርስት ታይም ትንሽ ኦዲየንስ የሰራሁት ያን ነው። 10 ሰው 15 ሰው መጣ፣ ግን ፕሮፌሽናሊ ማለት ነው። ይሄን ምስክርነት እሱ ይሰጣል። ለ15 ሰው ጽድት አድርጌ የሰራሁኝ እኔ በራሴ በኩል እንደውም ኢንጆይ ያረኩት ከመጀመሪያው ቀን በላይ ማለት ነው። በዛ አጋጣሚ ነው ከመልካም ጋር የተዋወቅነው። ከዛ በኋላ በአንድ አጋጣሚ አዲስ አበባ መጣ። ለምን አብረን አንሰራም የሚል ጥያቄ አቀረብንለት። አብሮ መስራት ጀመረ። እና ሁል ጊዜ መልካምን ካያችሁት ያው የዶንኪቱ ኦነር ነው። አሁን ፕሮዳክሽን ሄድ አድርገን መልካምን አመጣነው። እና መልካም ኃላፊነት የሚወስድ ሰው አድርገን አስቀምጠነዋል። እሱ ማሳባችንን ስለተቀበለን ከልብና አመሰግናለሁ። በጣም አመሰግናችኋለሁ። እኔ ከሼ ብዙ ነገሮችን ተምሬያለሁ ብዬ አስባለሁ። ብረትም በእሳት ይቀልጣል እና እሼ ከዛ ይበልጥብኛል ሁሌም ሳስበው እና እኔስ መሆን እችላለሁ ወይ ብዬ ጠይቃለሁ ራሴን። እና እንዳልደክም ስላደረከኝ አመሰግናለሁ። በጣም ወድሃለሁ፣ በጣም አከብርሃለሁ። ሁላችሁንም እንደዛ